በኢትዮጵያ በኮቪድ-19ን ለመከላከል ከዚህ ቀደም የወጡ ክልከላዎች እንደ አዲስ ተግባራዊ መደረግ ጀምረዋል። ማስክ አለማድረግን ጨምሮ ክልከላዎችን በሚጥሱ ግለሰቦችና ተቋማት ላይ ሕጋዊ እርምጃ መወሰድ ተጀምሯል ብሏል የጤና ሚኒስቴር። ሄለን ታደሰ ተጨማሪ አላት። ኢትዮጵያ አሁን ባላት የመመርመር አቅም በየለቱ ከ500 በላይ ዜጎች በቫይረሱ እየተያዙ መሆኑንና ይባሱንም ብሎ ሰው ሰራሽ የመተንፈሻ መሳሪያዎች ሳይቀር በቫይረሱ ለተጠቁ ታካሚዎች ማዳረስ ባለመቻሉ ሳቢያ ብዙ ታካሚዎች አገልግሎቱን ለማግኘት ወረፋ በመጠባበቅ እየተሰቃዩ እንደሚገኙ ነው የተነገረው። እንዲሁም የጽኑ ህሙማን አልጋ ሙሉ በሙሉ በታካሚዎች በመያዙ ብዙዎች የራሴ የሚሏቸውን ሰዎች እየተነጠቁ እንደሆነም ታውቋል። ይህንንም ተከትሎ እንድናገለግሎ ማስኮን ያድርጉ በሚል መሪ ቃል ዳግም ሀገር አቀፍ ንቅናቄ የተጀመረ ሲሆን የአዲስ አበባ ከተማ አስተዳደር ንቅናቄውን በከተማ ደረጃ በይፋ ማስጀመሩንም ነው የጤና ሚኒስትሯ ዶክተር ሊያ ታደሰ የገለጹት። በተቋማትም ላይ በሁሉም ደረጃ የመከላከል ስራዎቹ እየቀነሱ እንደሆነ ይታወቃል። ጎን ለጎን ደግሞ የበሽታ ሁኔታ እየቀነሰ አይደለም፣ እንዲያውም የመጨመር አዝማሚያዎችም እያሳየ ነው። በጽኑ የሚታመሙም ቁጥርም የመጨመር አዝማሚያ እያሳየ እንደሆነ ይታወቃል። ስለዚህ ይህንን እንደገና የዳግም ትኩረት የሚያስፈልገውና ጠንካራ የሆነ ንቅናቄ እንደሚያስፈልገው ታምኖበት በአሁኑ ሰዓት ዛሬም እንግዲህ እዚህ ያደረግ ነው ሀገር አቀፍ የሆነን በተለይ በማስክ ላይ ትኩረት የሚያደርግ እንድናገለግለው ማስክ ያድርጉ በሚል መሪ ቃል ሀገር አቀፍ የሆነ ንቅናቄ የማስጀመር ስራና በተለይ ዛሬው የሀገር አቀፍ ንቅናቄው በጤና ሚኒስቴር በኩል እና የአዲስ አበባ ከተማ መስተዳደር ደግሞ የአዲስ አበባ ከተማን ንቅናቄ በይፋ የማስጀመር ስራ ነው የተደረገው። ይሄ እንግዲህ ሀገር አቀፍ ንቅናቄን ለማስጀመር ሲደረግ እንግዲህ ለቀጣይ 6 ወራት የሚቀጥል ቀጣይነት ያለው አሰራር ነው የሚሆነው። ሁሉም ክልሎችም በየደረጃው ይህንን ንቅናቄ በይፋ እያስጀመሩ ይገኛሉ። ነገር ግን በህብረተሰቡ ዘንድ ለቫይረሱ የተሰጠው ግምት አናሳ መሆኑ ቫይረሱን ለመከላከል የተቀመጡ አቅጣጫዎች በተገቢው መንገድ እንዳይተገበሩ ተግዳሮት መሆኑንና ይህም በቀጣይ ብዙ ዋጋ ሊያስከፍለን እንደሚችል ሚኒስትሯ ስጋታቸውን ገልጸዋል። ዶክተር ሊያ አክለውም በዳግም ንቅናቄው ወረርሽኙን ለመከላከል የተቀመጡ መመሪያዎችን ተፈጻሚ ለማድረግ የሚመለከታቸው የህግ አስፈጻሚና ተቆጣጣሪ አካላት ሁሉ በርብርብ እንዲሰሩ ጥሪያቸውን አቅርበዋል። እስከዛሬ ትኩረት ተሰጥቶት የነበረው የማስተማሩ ስራ ላይ ነው። አሁን ግን በዚህ ንቅናቄ አንዱ ትኩረት የሚሰጥበት ደግሞ ይህንን የመቆጣጠር ስራም ጭምር ነው። የመቆጣጠር ስንል በህግ አስፈጻሚው አካልም ነው፣ በሚመለከታቸው ሴክተር ተቋሞችም ተቆጣጣሪ አካሎች ነው። ለምሳሌ ጤና ተቋማትን በተመለከተ ቁጥጥር የሚያደርግ የጤና ተቆጣጣሪ አካል አለ በጤና ሚኒስቴር ስር። ንግድ ተቋማትን በተመለከተ በንግድ ሚኒስቴር ስርም አለ። እነዚህ ተቋማት ይህንን ፕሮቶኮል መከተላቸውን ይቆጣጠራሉ። ነገር ግን የህግ አስፈጻሚዎችም ይህንን የሚቆጣጠሩበት አሰራር ለመዘርጋትም ስራዎች እየተሰሩ ነው። ምንድን ነው መሆን በወንጀል ያስቀጣል የሚለው ሁላችሁም እንደምታውቁት ተቀምጧል። ያ ተግባር ላይ አልዋለም። ነገር ግን ቢያንስ አላስፈላጊ የሆነ ችግር በሚፈጥር ሁኔታ ሳይሆን፣ ነገር ግን ተጠያቂነትን በሚያስከትል ሁኔታ ቅጣቶች ያሉት ስርዓት እንዲዘረጋ ከህግ አካላትም ጋር ስራዎች እየሰራ ነው። አንዱ የዚህ ንቅናቄም አላማ የሚያደርገው ያንን ወደ ተግባር የማስገባት ስራ ይሆናል ማለት ነው። ከዚህ ቀደም የወረርሽኙን ስርጭት ለመከላከልና ለመቆጣጠር ታሳቢ ያደረጉ መመሪያዎችና ክልከላዎች በአንጻሩ ተፈጻሚ እንዳልነበሩና ነገር ግን በቀጣይ ተፈጻሚነታቸውን ለማረጋገጥ እንደሚሰራ በፌዴራል ጠቅላይ አቃቤ ህግ የትምህርትና ስልጠና ዳይሬክተሩ አስታውቀዋል። የተከለከሉ ተግባራት ደግሞ በመመሪያ ቁጥር 30 ላይ በግልጽ ተዘርዝረው ነው ያሉት። የተከለከሉ የተጣሉ ግዴታዎች እኒህን የሚጥስ ሰው እስከ 2 ዓመት ድረስ በሚደርስ እስራት ወይም ደግሞ በመቀጮ እንደሚያስቀጣ ያስቀምጣል። ይህንን ተግባር ደግሞ በቸልተኝነት የፈጸሙ አካላት ወይም ተቋማት ሲኖሩ ደግሞ እስከ 6 ወር በሚደርስ እስራት ወይም ደግሞ እስከ 3000 ብር በሚደርስ መቀጮ እንደሚቀጠው ይደነግጋል። ነገር ግን የህጉ አፈጻጸም ላይ ያው ሁላችሁም እንደምታውቁት ሰፊ ክፍተት ነው ያለው። ዋናው ነገር ጤና እንዲሉ ህብረተሰቡ ከምንም ነገር ለጤናው ቅድሚያ መስጠት እንዳለበትና መመሪያውን በሚተላለፉትም ላይ አስፈላጊው ህጋዊ እርምጃ እንደሚወሰድ ተጠቁሟል። ከማህበራዊ አኗኗራችን እንዲሁም ደግሞ ከኢኮኖሚያዊ ሁኔታ አንጻር ህጉን ለመተግበር የሚያዳግቱ ነገሮች አሉ። ነገር ግን ከዛ ሁላ ጤና ይቀድማል። ያ ሁላ የሚፈጸመው ሰው ጤና ሲሆን ህይወት ሲኖር ነው እና ያ ሁላ አለመፈጸሙ ህጉን እንተግብረው ብንል ከባድ ችግሮች ውስጥ ነው የምንገባው። ነገር ግን ህብረተሰቡ ይህን መረዳት ያለበት የራሱን ጤና ቅድሚያ መስጠት መቻል አለበት። በመቀጠል ግን ህብረተሰቡ ደግሞ ራሱን የማይጠብቅ ከሆነ
መንግስት እንደ መንግስት ደግሞ ህግን የማስከበር ግዴታ ውስጥ ይገባል ማለት ነው። የኮቪድ-19 ወረርሽኝ በአለም ላይ ከተቀሰቀሰ ጊዜ አንስቶ በተዋሲው የተጠቁ ሰዎች ቁጥር 85 ሚሊዮን የተሻገረ ሲሆን ከ1.8 ሚሊዮን በላይ ለሚሆኑ ሰዎች እልፈትም ምክንያት ሆኗል። በተመሳሳይም ወረርሽኙ በሀገራችን ከተከሰተበት ጊዜ አንስቶ ምርመራን መሰረት አድርጎ በተገኘ ውጤት መሰረት ከ125,000 በላይ ሰዎች በቫይረሱ ሲያዙ ከ2,000 በላይ የሚሆኑ ዜጎቻችንን ደግሞ በተዋሲው አጥተናል።